ዛሬ ከወሳኞቹ የእንግሊዘኛ ቃላት አንዱ have ይጀላችሁ ወጥቻለሁ። ይሄ ትምህርት ለጀማሪ ቢያልኩበት ምክንያቱም ብዙ ጊዜ ያየሁት ክፍተት አለ። በተለይ በጀማሪ ደረጃ ያሉ ሰዎች have እንዴት መጠቀም እንዳለባቸው ማወቅ ያቀታችኋል ወይም ደግሞ ይከብዳችኋል። ስለዚህ ይሄንን ያቀልላችኋል። ከዚህ በኋላ have የሚባለውን ቃል የሚከብዳችሁ አይመስልኝም። አጠቃቀሞቹ በተወሰነ መልኩ እነግራችኋለሁ። ማለት ወሳኝ ወሳኝ የሚባሉት አጠቃቀሞች ናቸው። ሙሉ በሙሉ አናያቸውም፣ ግን ይጠቅማችኋል ብዬ የማስባቸው የተወሰኑ ነጥቦችን ይዤላችሁ መጥቻለሁ። ስለዚህ የዛሬው ትምህርት በደንብ ስለሚጠቅማችሁ ከኔ ጋር እንድትቆዩ እጋብዛችኋለሁ። Hello beautiful people. My name is Nabil and you gotta speak to me. መጀመሪያ ስንጀምር have የሚለውን ቃል ይሄን ቃል have የሚሰኘውን ቃል ምን ማለት ነው ወይም ደግሞ ምንድነው ምንነቱ ምንድነው? helping verb ይባላል ወይም ደግሞ አጋዥ ግስ ይባላል። አጋዥ ግስ ራሱ ትርጉሙ እዚህ ጋር ነው ምናየው ማለት ነው። ያግዛል ማለት ነው። ማንን ያግዛል? ዋናው ግሱን በአንድ አርፍተ ነገር ውስጥ ዋናው ግስ ያግዛል ማለት ግን እሱም ብቻ ሳይሆን ደግሞ ከዛው ውጪ ደግሞ ሌላ አጠቃቀሞች እነዚህ አጠቃቀሞች በየቅድ መተከተል እንመለከታቸዋለን። የመጀመሪያው possession ይባላል። possessionን ለመግለጽ ወይም ደግሞ ንብረትነትን ለመግለጽ አንድ ነገር የኔ ነው ይሄ አለኝ የሚለውን ሐሳብ አንድን ያው ንብረትነት ማለት ነው አንድ ነገር አለኝ ማለት ነው አይደል? አንድ ነገር አለኝ ማለት ብፈልግ have እንጠቀማለን። I have እንላለን። I ማለት እዚህ ጋር ያው እኔ ነኝ አይደል? So I have a car. ስንኑ ማለት መኪና አለኝ። A car is the A የምትለው የምትመጣው መሃል ላይ ያለችው A አትሳሳቱልኝ። A ስንልና የምንጠቀመው ቀጥሎ ያለውን ስም ነጠላ ከሆነ car ነጠላ ነው አይደለ? Cars ሲሆን ግን በS ስንጨምርበት ብዙ ነው አይደለ? ስለዚህ I have a car አንድ መኪና ስለሆነ አንድ መኪና አለኝ ማለት ነው። መኪና አለኝ ያልኩኝ ነው። መኪኖች አሉኝ ማለት ስፈልግ ደግሞ ይለያል። ምን ይሆናል? I have cars a ተጠፋለች እዚህ ጋር ለምን ቀደም ያልኳችሁ a ምንተከማት ቀጥሎ የመጣው ስም ነጠላ ከሆነ so i have cars መኪኖች አሉኝ ይያልኩኝ ነው ማለት ነው። እዚህ ጋር አለኝ አለ ነበርኝ ስንል ደግሞ ምን እንላለን? እቺ had የምትለዋን ቃል የhaven ሐላፊ ቃልዋ ወይም ሐላፊ መልኳ ማለት አንድ ነገር ያለፈ ነገር ከሆነ ወይም ባለፈ ጊዜ ላይ ከሆነ አሁናዊ አይደለም አሁን ጊዜ አይደለም እናወራ ያለነው ያለፈ ጉዳይ ስለሆነ i had እንላለን። አንድ ነገር የነበራችሁ ነገር ስከሆነ ድረስ ምን ይሆናል ማለት ነው? i had እንላለን። i had a car ማለት መኪና ነበር። I have a car and then መኪና አለኝ አይደለ? እነሱ ቤት አላቸው ምን እንላለን እንዴ? እስኪ እናንተ ነው they እነሱ አይደለ? they have a house. Thank you. They have a house. ብዙ ቤቶች ካሏቸውስ ምን ይባላል? They have houses እንላለን ማለት ነው። እዚህ ጋር they have a houses አይባልም። ስለዚህ they have houses ወይም ደግሞ አንድ ቤት ከሆነ they have a house እንላለን ማለት ነው። ቀጥሎ ምናየው ክፍተት ያየውበት ቦታ ነው። have እና has ልዩነት። have has have ከምን ጋር ይስማማል? has ከምን ጋር ይስማማል የሚለው has ሁሉ ጊዜ የሚስማማው ከነዚህ ሶስቱ ነው። ከነዚህ አይወጣም። እሺ has ከ he ጋር ይስማማል ከሱ ጋር she ጋር ይስማማል ከሷ ጋር it ጋር ይስማማል። it ማለት ምንድነው? ሶስተኛ ወገን ሆኖ ግን ሰው አይደለም ቁስ ሊሆን ይችላል ማለት ግን እሱም ብቻ አይደለም። አንዳንድ ጊዜ ደግሞ he she it ብለን እንላቸው ሰዎች ስም ሊመጣ ይችላል የሰው ስም ሊመጣ ይችላል። ለምሳሌ የወንድ ስም ከሆነ እንደ he ብለን እንቆጥዋለን ወይም ደግሞ ሶስተኛ ወገን ሆኖ ወንድ ስለሆነ ሶስተኛ ወገን ነው ስለዚህ እንደ he እንቆጥዋለን። ለምሳሌ ነቢል has እንላለን ማለት ነው። ነቢል has እንጂ ነቢል have አንልም። ለምን? እሱም ሶስተኛ ወገን ብለን ስለምንቆጥረው። እኔና አንተ ስለ ነቢል ያወራን ስለሆነ እሱ ሶስተኛ ወገን ነው ማለት ነው። እኔ አንደኛ ወገን፣ እናንተ ሁለተኛ ወገን፣ እሱ ሶስተኛ ወገን አይደለ? ስለዚህ he has እንላለን፣ she has እንላለን፣ it has እንላለን። ከዛ በኋላ ንብረቱ ምን እንደሆነ እናስቀምጣለን። ለምሳሌ she has a cell phone she has a cell phone ስንል ስልክ አላት ይያልኩኝ ነው ማለት። ስለዚህ she have አይደለም አስተውሶልኝ has ከ she ከ he ከ it ጋር ይስማማል ማለት። እስካሁን ድረስ አለ ያለ ያለ ስንል ነበር አይደለ? የለኝም ማለት ስንፈልግ ምን እናል እዚህ ጋር ምን አረጋለ ማለት ነው? i don't እቺ don't የምትለዋን ቃል ትመጣለች ማለት ነው። አንድ ነገር የለኝም i not have አይባልም። i not have ያሉ ሰዎች አሉ። i not have ሳይሆን i don't have do ትመጣለች። do የምትባለዋን ቃል እዚህ ጋር ታግዛለች ማለት ነው። so i don't have ስለዚህ በመንደነው በኔጌቲቭ ፎርም ላይ ወይም ደግሞ በአሉታዊ ፎርም ላይ ምን ይሆናል ማለት ነው? I don't have ከዛ በኋላ ለምሳሌ ቅድም መኪና ያወራ ነው አይደል? I don't have a car ስል ማለት ነው መኪና የለኝም ይላል። እነሱ ቤት ያላቸው they don't have a house they don't have a house እሷ ስልክ የላትም ስንል ምን እናለ? she doesn't እዚህ ጋር don't አይባልም። እሺ አስተውሱልኝ። አሁንም does ከማ ጋር ትስማማለች? ከhe ከshe ከit ጋር ስለሆነ does ተጠቀምን እዚህ ጋር። እሺ ስለዚህ she doesn't have a cell phone she doesn't have a cell phone ስልክ የላትም። እሺ ቤት የላትም ማለት ምን ፈልግ ምን እናለ? በጣም ጥሩ she doesn't have a house
ተከክ ለወደፊት ይኖረኛል ማለት እንፈልግ ምን እናለን እዚህ ለወደፊት ይኖረኛል ያ ያለኝ ነገር ግን ወደፊት ይኖረኛል አይ ዊል እንተከማለን አይ ዊል ምንድነው ለወደፊት የሚሆን ነገር ሲሆን አይ ዊል እንተከማለን ስለዚህ ፊውቸር ቴንስ ምንለውን ሐሳብ እዚህ ጋር ይገልጻል አይ ዊል ሃቭ ይሆናል ማለት ነው አንድ ነገር ይኖረኛል ማለት ከፈለጋችሁ አይ ዊል ሃቭ ከዛ በኋላ ያን ነገር ታስቀምጣላችሁ ወይም ትሉታላችሁ I will have a car next year. For example, I will have a car next year. ማለት ሚቀጥለው አመት ላይ መኪና ይኖረኛል ይላል ነው ማለት. I'll have enough cars next year. I'll have enough cars next year. I'll have እዚህ ጋር ምንድነው? cars የመጣችሁ A ጠፋች እዚህ ጋር. I'll have cars next year or I'll have enough cars next year. ሚቀጥለው አመት ላይ በቂ መኪኖች ይኖሩኛል ይያልኩኝ ነው ማለት እነሱ በሚቀጥለው ሳምንት ቤት ይኖራቸዋል ማለት ብንፈልግ ምናል they will አሁንም የተለወጠው አ የነበረው ወደ they ተለወጠ እነሱ ስለሆኑ ማለት ነው they will have a house next week they will have a house next week በሚቀጥለው ሳምንት ቤት ይኖራቸዋል እነዚህ ሰዎች ማለት ነው ቀጥሎ she will have a cell phone next week ካልኩኝ ምን ማለት በሚቀጥለው ሳምንት ስልክ ይኖራታል ይያልኩኝ ነው ማለት ነው ስለሷ ያወራን እዚህ ጋር she will have የመጣችው እዚህ ጋር will ስለመጣሽ ምናልባት አንድ ሰው አንተው እንዴ she ከhas ጋር እንደምስማማው ያልከው ቀድም መሃላቸው ላይ የመጣች አንድ modal verb ትባላለች ወይ ደግሞ ያው በእንግሊዝኛ modal verb ይባላል ከwill በኋላ የመጣው ግስ ከwill በኋላ እንደህጉ ምን ማለት ነው ዋናው ግሱ ወይ ደግሞ ያልተለዋወጠ ግስ መምጣት አለበት ይላል ህጉ ስለዚህ she will have and she will has እንደለም እዚህ ጋር she will have a new cell phone next week የሚቀጥለው ሳምንት አዲስ ስልክ ይኖራታል ይያለ ነው ማለት ከዚህው ሳን ታ ቤት አለህ ወይ ስልክ አለህ ወይ መኪና አለህ ወይ አው የሆነ ንብረት አለህ ወይ ማለት ብንፈልግ ምን እንላለን do you have እንላለን okay do you have ብለን እንጀምራለን do ትመጣለች አትሰልኝ do you okay do you have a house ለምሳሌ do you have a house okay do you have a house ትማርት ነው ቤት አለህ ወይ okay መኪና አለህ ወይ በሉኝ እስቲ do you have a car እሺ መኪኖች አለህ ወይ do you have cars ትክክል do you have cars መኪኖች አለህ ወይ ያላችሁ ቤት አላችሁ ወይ ማለት እንፈልግስ do they have a house do they have a house እስኪ do they have a house ቤት አላችሁ ወይ እሺ ስለሷ ያወራን ከሆነስ እሷን ይት ማለት ስለሷ ይጠየቅልን ነው ስልክ አላት ወይ ምን እንላለን በዱ ነው የምንጀምረው በዳዝ ነው የምንጀምረው በዳዝ ነው የምንጀምረው ለምን ሺ ስለሆነች ማለት ነው ሺ ሂ ኢት ከዳዝ ጋር ይስማማል ስለአለ ማለት ነው does she have a cell phone አሁንም have ለምን መጣች ብላችሁ ትጠይቁን ከሆነ ዳዝ ብለን ከጀመርን አንድ አርፍተ ነገር ዳዝ ብለን ከጀመርን ቀጥሎ የሚመጣው ዋናው ግስ ምንም መለወጥ የለበትም ዋናው ፎርም ይዞ ነው የሚመጣው ስለዚህ does she have a cell phone ስልክ አላት ወይ ብለን እየጠየቀ ነው ማለት ነው እስካሁን ድረስ ያየነው ከpossession ጋር ወይም ደግሞ ከንብረትነት ጋር አንድ ንብረትነት ለመግለጽ አለኝ አላት አለኝ ነበረኝ የሚለውን ሐሳብ ወይም ደግሞ የለኝም ማለት ብንፈልግ have እንጠቀማለን በሚቀጥለው ደግሞ የሁለተኛው አጠቃቀም ለምን እንጠቀማለን እስኪ ልንገራችሁ events ሲኖርን ወይም ደግሞ ዝግጅት experience ሲኖር ወይም ደግሞ አንድ አጋጣሚ አሊያም ደግሞ activities ድርጊቶች ምታረጋቸው ድርጊቶች ሲኖሩ have እንጠቀማለን ምናልባት ታይትሉ ግልጽ ካልሆነ ልንገራችሁ ምሳሌ I have an interview ስትሉ ምን ማለት በአማርኛ ተረጉሞ ኢንተርቪው አለኝ ወይም ደግሞ ቃለ ምልልስ አለኝ ይላል ነው አለኝ ግን ስንል እዚህ ጋር ስታስቡ አማርኛ አለኝ ንብረቱ የናንተ ነው ኢንተርቪው ንብረት ነው እንዴ የናንተ ንብረት ነው የሚዳሰስ ንብረት ነው አይደለም ሰው እዚህ ጋር አክቲቪቲ ነው አይደለ አንድ ድርጊት የምታደርጉት ድርጊት ነው ስለዚህ አይ ሃቭ ለዚህ ነው ኢቨንት ኤክስፒሪየንስ ወይም ደግሞ አክቲቪቲ ሊሆን ይችላል ለመግለጽ እንፈልግ አንድ ነገር ሃቭ እንጠቀማለን ሰው አይ ሃቭ አን ኢንተርቪው እሺ ስብሰባ አለኝ በሉ እስቲ አይ ሃቭ አ ሚቲንግ አንደ ስብሰባ አለ እሺ ስብሰባ ነበር ቅድም ያልኳችሁን ቃል had ወደ ሐላፊን ወስደዋል I had a meeting interview ነበር I had an interview አንየ ያልንበት ምክንያት እዚህ ጋር ለምን አን አል ብላችሁ ከጠየቃችሁኝ አን ከአን በኋላ የመጣችው ቃል ምንድናት interview ማለት interview በምን ጀመረ ፊደሉ በምን ጀመረ በአይ ጀመረ ስለዚህ ነው an interview a interview አንል ስለዚህ I had an interview ብለን ስለተናገር ስብሰባ ወይ ማን ነው ቃለ ምልልስ ነበርኝ ያላችሁ ነው ማለት እስኪ ነፍስ እንውሰድ ማለት ብንፈልግ በእንግሊዘኛ ምን እንላለን እቺን have እንጠቀማታለን let's have a break እስኪ ነፍስ እንውሰድ ያላችሁ ነው ማለት ነው let's have a break አሁን እዚህ ጋር have ንብረትነት አይደለም ግን አንድ experience ወይም ደግሞ አንድ event ታደርጉ ነው ድርጊት አለ ማለት ነው አይ let's have a break ጥሩ ጊዜ አሳልፈሃል ወይ ኢትዮጵያ ውስጥ ወይም አዲስ አበባ ውስጥ ጥሩ ጊዜ አሳልፈሃል ወይ አንድ እንግዳ አላችሁና እንግዳውን ጥሩ ጊዜ አሳልፈሃል ወይ አዲስ አበባ ውስጥ ብላችሁ መጠየቅ ብትፈልጉ ምን ታላችሁ did you have a nice time in addis
or did you have a great time in Addis? ማለት ትችላላችሁ. Did you have a great time in Addis? ማለት ነው አዲስ አበባ ውስጥ ጥሩ ጊዜ አሳልፈሃል ወይ? አሁን እዚህ ጋር አሁንም ንብረትነት ይገልጻ አይደለም activity ነው አይደለ? ያ ሰው አዲስ አበባ ውስጥ የነበረውን ቆይታ እንዴት ነበር ብላችሁ ይጠይቃችሁ. Did you have a nice whim? Did you have a great time in Addis? በዚህ መልኩ ሁለተኛው አጠቃቀም ነገርኳችሁ. ሶስተኛው አጠቃቀም ከምግብ ጋር ይገናኛል. Eating food and meals የሚለውን ሐሳብ meals ማለት ነው ምግብ ነው አይደለ? ከምግብ ጋር የሚገናኝ ነገር አለ. እስኪ እንዴት የሚለውን ሐሳብ እንየው. አንድ ሬስቶራንት ውስጥ ገባችሁና እስኪ ኬክ ልታመጣልኝ ትችላለህ? ማለት በሰልጉ ምን ታላላችሁ? Can I have a cake? Okay? Can I have a cake? ኬክ ልታመጣልኝ ትችላለህ ያናችሁ. ስለዚህ have እዚህ ጋር ኬክ የሚያመጣላችሁ ልትበሉት ነው አይደለ? ከምግብ ጋር የሚገናኝ ነገር አለ. በተለይ ሬስቶራንት ውስጥ ይሄን ጥያቄ እንጠይቃለን. Can I have a cup of tea? Can I have a cup of tea ማለት አንድ የሻይ ማኑ ሻይ ልታመጣልኝ ትችላለህ? Okay? Can I have the bill? For example, can I have the bill? ቼኩን ወይም ደግሞ ደረሰኙን ታመጣልኝ ትችላለህ? ስለዚህ ከምግብ ቤቶች ጋር ወይም ከምግብ ጋር የሚገናኙ ነገሮች ሲሆኑ can I have ብላችሁ ጀምሩ አንድ ነገር እንዲመጣላችሁ ይጠይቃችሁ ነው ማለት ነው። ሌላኛው ጥሩ ምግብ በልተናል ማለት ብትፈልጉ we had a great meal ትላላችሁ ማለት ነው። ጥሩ ምግብ በልተናል ማለት አሁን ሚል እዚህ ጋር ማለት ነው ማለት ነው። ስትበሉ የተለያዩ ሚሎች አሉ። የቁርስ፣ የምሳ፣ የእራት ነው አይደል? ስለዚህ እነዚህ በሙሉ ሚልስ ይባላሉ። like everyday meals በተለምዶ የቀኑ ምንበላቸው ጧት፣ ቁርስ፣ ምሳት ምናምን። ስለዚህ ሚል ሲባል ምግብ ነው በአጠቃላይ። so We had a great meal ማለት ጥሩ ምግብ ተመግበናል እያለ ነው ማለት ነው። ተመግበናል። ምሳ እንብላ ስትፈልጉ አንድ ሰው ልጋብዘው ነውና ወይም ደግሞ ምሳ እንብላ ማለት ብትፈልጉ አንድ ሰው ምን ትብላላችሁ? እንሂድ ወደ ምሳ እንበላ ማለት ነው። አሁን የበላችሁ አይደለም ወተን ምሳ እንበላ ይጋብዛችሁ ነው። Let's have lunch. Let's have lunch ትላላችሁ ማለት ነው። ግብዣ አይደለም። Let's have lunch ስትሉ ግብዣ ሊሆን ይችላል ላይሆንም ይችላል። ግዴታ ግብዣ ሊሆን አይደለም ማለት ነው። So let's have lunch ካላችሁ አንድ ሰው ምሳ እስኪ ይሄን እንብላ ያላችሁ ነው ማለት ነው። አራተኛው ተቃቀም days or parts of days ወይም ደግሞ ከቀናት ጋራ የሚገናኝ ከቀን ወይም ደግሞ የቀናት አካላት ጋራ የሚገናኝ ነገር አለ። እስኪ እንዴት የሚለውን ልንገራችሁ። ጥሩ ጊዜ ያሳለፍኩኝ ነው ማለት ስትፈልጉ ምን ትላላችሁ? ጥሩ ጊዜ ያሳለፍኩኝ ነው። I'm having a great time ትላላችሁ አይደል? I'm having a great time. እሺ ጥሩ ቀን ያሳለፍኩኝ ነው። I'm having a great day ትላላችሁ። መጥፎ ቀን ያሳለፍኩኝ ነው ተቃራኒው። I'm having a bad day. መጥፎ ጊዜ ያሳለፍኩኝ ነው። I'm having a bad time ይሆናል ማለት ነው። ይሄንን አሁን ያረጋችሁት ወይም ደግሞ አሁን ኤክስፒሪየንስ ያረጋችሁት ነገር ስለሆነ ማለት ነው። አሁናዊ ጊዜ ማለት ነው። ግን ያለፈ እንደሆነ ምን ትላላችሁ? ጥሩ ጊዜ አሳልፈናል ምን ትላላችሁ? We had አሳልፈናል ነው ያለው። ስለዚህ አይ አይደለም we እኛ ማለት ነው። We had a great time. We had a great time. እሺ እኔ ጥሩ ጊዜ አሳልፌያለሁ ወይም ደግሞ ጥሩ ጊዜ አሳልፌያለሁ ማለት ብንፈልግ ምን እናላለን? I had a great time ይሆናል ማለት ነው። ጥሩ ቀን አሳልፌያለሁ። I had a great day ይሆናል ማለት ነው። ሌላው በተለምዶ እናንተ ታቁታላችሁ ቢያስባለሁ መልካም ቀን ይሁንልህ ስንል have a nice day ወይም ደግሞ have a great day አለም ደግሞ have a wonderful day ማለት እንችላለን። ይሄን አንድ ሰው ጥሩ ቀን ወይም ደግሞ ብሩህ ቀን እየተመኘለት እንደሆነ በዚሁ እንገልጽለታለን። መልካም ቀን እንደሚባለው have a nice day, have a great day, have a wonderful day ማለት እንችላለን። አምስተኛው conversations and interactions ይባላል። conversations conversation ማለት ማለት ነው በሁለት ሰዎች መሃል ወይም ከዛ በላይ ያለው የንግግር ሂደት ማለት ነው። interaction ደግሞ connection ወይም በማን connection ሲኖር ከአንድ ሰው ጋር አንድ ሰው ከአንድ ሰው ጋር ያለው connection interaction ይባላል ማለት ነው። የአይን interaction ሊሆን ይችላል ወይም ደግሞ የንግግር interaction ሊሆን ይችላል። so conversation ንግግሮች። ስለዚህ ከዛ ጋር ምን ያገናኘዋል? እስኪ በምሳሌ ልንገራችሁ። አንዴ ላናግርህ እፈልጋለሁ በእንግሊዘኛ ማለት ብትፈልጉ ምን ትላላችሁ? I want to I want to ካላችሁ ምን ማለት ነው? ፈልጋለሁ ማለት ነው። I want to በመጻረ ቃሉ I want to ማለት ትችላላችሁ። ሁለቱንም ተመሳሳይ ትርጉም አላቸው። I want to have a word with you ስትሉ I want to have a word with you ካንተን ጋር ወይም አንተን ማናገር ፈልጋለሁ። I want to have a word with you ማለት ነው። በሌላው በመጻረ ቃሉ ስንበተነው ማለት ነው I want to have a word with you I want to have እዚህ ጋር ማለት ነው conversation ማውራት ፈልጋለሁ ካንተ ጋር ማለት ነው። ስለዚህ ከማውራት ጋር የሚገናኝ ነገር ስላለው I want to have ስትሉ ማለት I word with you በተለይ ላናግርህ እፈልጋለሁ ያላችሁ። ትናንት ተጨቃጭቆ ነበረ ወይም ደግሞ ሲከራከሩ ነበረ ማለት ብንፈልግ ምን እንላለን? አሁንም ጭቅጭቅና መነጋገር ምን ማለት ነው? በክምትን ነው አይደል? በአፋችን ነው የምናረገው። ስለዚህ
They had an argument yesterday. ትናንት ነው ያልነው. They had an argument yesterday. ትናንት ተጨቃጭቆ ነበር ወይም ተነጋግሮ ነበር ይላል ነው. Argument እዚህ ጋር መጋጨት ሊሆን ይችላል ወይም ደግሞ መከራከር ሊሆን ይችላል. So they had an argument yesterday. ትናንት ተጋጭተው ወይም ሲያወሩ ሲከራከሩ ነበር ብለን ያወራል ነው. Had yeah have ሐላፊ ስለሆነች ማለት ነው. ሌላኛው can I have a word with you የሚባለው ማለት can I have a word with you አንድ ይላናከ ስትሉ አንድ ሰው ያወራ ሳለ ወይም ደግሞ ካንድ ሰው ጋር ያወራ ሳለ መታችሁ ማቋረጥ ልትፈልጉ can I have a word with you ካላችሁት አንድ ይላናከ ብላችሁ እየጠየቃችሁ can I have አሁንም ላናከ ከመናገር ጋር የሚሄድ ቃል ነው. ስለዚህ can I have a word with you ስትሉት አንድ ይላናከ ብላችሁ እየጠየቃችሁ. ስድስተኛው አጠቃቀም accidents and car problems ወይም ደግሞ ከመኪና ጋር ከአደጋ ጋር የሚገናኙ ነገሮች እንጠቀማለን ይሄን have ማለት ነው. ስለዚህ ለምሳሌ ትንሽ እያለች መኪና አደጋ ደርሶባታል ወይም መኪና አደጋ ደርሶባታል ማለት ብንፈልግ ምን እናላለን? She had an accident when she was young. She had ያለፈ ጉዳይ ስለሆነ ማለት በአብዛኛው ጊዜ እዚህ ጋር accident ላይ አክሰንት ብቻም በወቅቱ አይፈጠር አይደል? አክሰንት ከተፈጠረ በኋላ ምን እናወራው? በወቅቱ እናው ላናወራው እንችላለን. She's having an accident ስለማይባል ማለት ነው. ሎጂክ አይደለም ግን አንድ አክሰንት ከተፈጠረ በኋላ she had an accident when she was young. ወጣት ያለች መኪና አደጋ ደርሶባታል ይያለ ነው ማለት ነው. ወይንም ደግሞ ያው ማጠቃለያ አደጋ ደርሶባታል ብለን ያወራን ነው ማለት ነው. ሰባተኛው አጠቃቀም ከትራቨል ጋራ ወይንም ደግሞ ከጉዞ ጋራ ቢገናኝ ቃል ነው. እንዴት? እስኪ ምሳሌ እንገራችሁ. መልካም ጉዞ አንድ ሰው ስትሉት ምን ትሉታላችሁ? have a nice flight ትሉታላችሁ ማለት ነው. ወይንም ደግሞ have a safe flight. ማብዛኛው ጊዜ ምን ተከመው have a nice flight ሳይሆን have a safe flight. ምክንያቱም ብዙ ጊዜ የሚያሳስበን የፍላይቱን ሴፍቲነት ወለት ወይንም ደግሞ ደህንነት ነው ትዝም ይላል. ስለዚህ have a safe flight ብትሉ የተሻለ ይሆን. have a safe flight ደና ወይም ጥሩ ጉዞ እንዲሆንልህ መልካም ጉዞ እንዲሆንልህ እመኝልሃለሁ ያላችሁ ነው ማለት ነው. ረዘም ያሉ ፍላይቶች አሉ አረን በጣም 15 ሰዓት 14 ሰዓት በጣም ረጅም የሚባሉ ፍላይቶች ወይም ደግሞ በረራዎች አሉ. እነዚህም በረራዎች ለምሳሌ ረጅም በረራ አሳልፋችሁ ረጅም የ15 ሰዓት በረራ ነው አሳልፈን የመጣ ነው ማለት ብንፈልግ ምን እንላለን? እንዲህ እንላለን we had a 15 hour flight እንላለን ማለት ነው. had we had a 15 hour flight ስለዚህ የ15 ሰዓት በረራ ነው ያሳለፈን የመጣ ነው. ስለዚህ አሁን had እዚህ ጋር ከበረራ ጋር ወይም ደግሞ ከትራቭል ከጉዞ ጋር የሚገናኝ ነገር ስላለው በዚሁ አይተናል ማለት ነው. በዚህ መልኩ ከhave ጋር በተገናኘ በተወሰነ መልኩ ሙሉ በሙሉ ማለት አይቻለም ግን በተወሰነ መልኩ እውቀት ይዛችኋል ብዬ አስባለሁ. የዛሬው ትምህርት በዚሁ ተጠናቀቀ. ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ. እስከዛው በቸር እንቆይ. ሰላማችሁ ይብዛልኝ.